ህይወታቸውን ላጡ ወንድሞቻችን፣ መሪዎቻችን የተሰማንን ጥልቅ ሐዘን በእኛ በአመራሮቹና በአማራ ብሔራዊ ንቅናቄ ስም መግለጽ እንፈልጋለን። ለቤተሰቦቻቸው፣ ለልጆቻቸው፣ ለወዳጅ ዘመዶቻቸውና ለመላው የአማራ ህዝብ እንዲሁም ለመላ ኢትዮጵያውያን መጽናናትን እንመኛለን። ችግሩ ባይፈጠር መልካም ነበር፣ ነገር ግን ከቁጥጥር ውጭ በሆነ ምክንያት ተፈጥሯል። የተፈጠረው ጥቃት በቀላሉ በግለሰቦች ላይ እንደተደረገ ጥቃት አድርገን አንቆጥረውም። በተለይ ባህር ዳር ላይ የነበረው ሁኔታ በህዝባችን ላይ የተደረገ ጥቃት አድርገን እንወስደዋለን። ስለዚህ ህዝባችን በደረሰው ችግር ሳይደናገጥ አካባቢውን ነቅቶ እንዲጠብቅ፣ ውስጣዊ አንድነቱን ከመቼውም ጊዜ በበለጠ አጠናክሮ እንዲቀጥል፣ እንዲሁም የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ በተለያዩ አካባቢ ያላችሁ የአማራ የጸጥታና የሚሊሻ መዋቅርም አካባቢያችሁን ነቅታችሁ እንድጠብቁ መልእክት ማስተላለፍ እንፈልጋለን። ለክልሉ መንግስት በተፈጠረው ነገር አብን ከፍተኛ ሀዘን ውስጥ ገብቷል። ነገር ግን ማዘን ብቻ መፍትሄ አይደለም። በዚህ አስቸጋሪ ወቅት ህዝባችን መምራት መቻል አለብን። ህዝባችን የሚፈልገውን አመራር መስጠት መቻል አለብን እና ከዚህ ቀውስ ለመውጣት በምታደርጉት ጥረት አብን አመራሩ አባላት ከጎናችሁ መሆናችሁን መግለጽ እንፈልጋለን። የፖለቲካ ልዩነቶቻችን እንደተጠበቁ ሆኖ በማንኛውም የህዝባችን ደህንነት፣ አንድነት፣ ህልውና በተመለከተ አብረን የምንቆም መሆኑን ማስተላለፍ እፈልጋለሁ። ለፌዴራል መንግስት የመንግስትና የጸጥታ አካላት እንዲሁም የመከላከያና የደህንነት አካልም መልእክት ማስተላለፍ እፈልጋለሁ። የፌዴራል መንግስቱ በአማራ ክልል የተፈጠረውን ችግር በከፍተኛ ጥንቃቄና በከፍተኛ የኃላፊነት ስሜት እንዲከታተለው፣ ትላንት የአማራ ክልል የልዩ ኃይልና የፖሊስ አዛዡ በገለጹት መሰረት የክልሉ የጸጥታ መዋቅር ኢፌክቲቭሊ ስራውን እየሰራ ስለሆነ የፌዴራል የጸጥታ መዋቅር መከላከያውን ጨምሮ ኢንቮልቭመንታቸው በጣም ዝቅተኛ እንዲሆን፣ አስፈላጊ ካልሆነ በቀር ወደ ሌላ ክራይሲስ፣ ወደ ሌላ ግጭት እንዳያመራ የክልሉን ሰላም የማስጠበቅ ሁኔታ በክልሉ የጸጥታ ኃይሎች እንዲተወው እና የፌዴራል መንግስቱ መግባት ብቻ የሚያስፈልገውን መሆኑን አይቶ ኃላፊነት በተሰማው ስሜት ጉዳዩን እንዲከታተል መልእክት ማስተላለፍ ፈልጋለሁ። በድጋሚ የደረሰብን ችግር ከባድ ነው፣ ግን ከዚህ ችግር አገግመን እንወጣለን የሚል መልእክት ማስተላለፍ ፈልጋለሁ።